በቅርቡ ከመጡ ድምፃያን መካከል ቬሮኒካ አዳነ ተወዳጅና ተጠቃሽ ድምፃዊት ናት በበርካታ ጊዜያት ከበርካታ ኢትዮጵያን ጎን በመቆም የድምፃይነት ስራዋ ባሻገር በርካታ ስራዎችን በጋራ ትሰራለች ድምፃዊት ቬሮኒካ አዳነ ዛሬ ደግሞ ግማሽ ሚሊዮን ብር ሰጥታለች የሰጠችው ለማን ነው እንዴት ነው የሚለውን ጉዳይ እንመለስበታለን ድምፃዊ ዳይ ጽጌ የእልል ያልኩ ሀበሻ ብራንድ አምባሳደር ሆኖ ተመርጧል ብራንድ አምባሳደር የሆነው ለማን ነው በምን ያህል ገንዘብ ነው እንመለከተዋለን ምንም ችግር የለም በአርቲስት ሰለሞን ቦጋል የሚገነባው ሆስፒታል 600 ቢሊዮን ብር እንደሚያስፈልገው ተገልጿል አርቲስቱ ዘውትር ሲያለቅስና ሲነጫነጭ የምንመለከተው ለበጎነት ራሱን የሰጣው ሰለሞን ቦጋል አሳስቦታል ስለዚህ ክብር መጠጣስጥሎኝ አስጥሉኝ ቃሉን ላሲያዘኝ ምን ያህል ቢወዴ ነው የሚለው የእንዳልካቸው ዘንበ ነው እነዚህን ጉዳዮች እንመለከታለን አብራችሁን ቆዩ ግማሽ ሚሊዮን ብር ለጎንደር የሰጠችው ድምፃዊት ቬሮኒካ አዳነ በሰሜን ጎንደር ከሰሞኑ በደረሰው የመሬት መንሸራተት አደጋ ለተጎዱ ኢትዮጵያውያን የሚውል 5000 ብር ድጋፍ አድርጋለች ድምፃይቷ በዛሬ ሁለት መጠሪያየት ሰኘ የመጀመሪያ በመን የለቀቀ ሲሆን ከዚህ በፊት በቦረና በጎፋ አካባቢ በደረሱ የተፈጥሮ አደጋ ለተጎዱ ኢትዮጵያውያን ድጋፍ ማድረጉ ያዘነጋ ድምፀ ዳይ ጽጌ የእልል ያልኩ ሀበሻ የብራንድ አምባሳደር ሆኖ ተመረጠ ወጣቱ ድምፀይ የሀበሻን ባህላዊ ሴቶች እንዲሁም ሀበሻ ቢራን እንዲያስተዋውቅ የተመረጠው በሀበሻ ቢራ ፋብሪካ ነው በአንድ አልበምና በተለያዩ ነጠላ ዜማዎች ከፍተኛ ተወዳጅነትን ያተረፈው ድምፅ ደ ጽጌ ብራንድ አምባሳደር ሆኖ በመመረጡ የሀበሻ መገለጫ የሆኑ ሴቶች በዓለም አደባባይ ጎልተው እንዲወጡ ይሰራል እልል ያልኩ ሀበሻ ሀበሻ ቢራ ያዘጋጀው የደመቀ ዝግጅት ተካሂዷል በቃና ዊር ሀውስ በተዘጋጀው በአይነቱ ለየት ያለ ፕሮግራም የኢትዮጵያን ባህልና ሴት ማንነትና ወግ በተለያዩ ክንዋኔዎች ባህላዊውን ከዘመናዊ ጋር ያሰናሰኑም ዝግጅቶች ቀርበዋል በዚህ የምግብ ዝግጅት በፋሽን ትርኢት በሙዚቃና በሌሎች የጥበብ ሥራዎች ባህላዊ ከዘመና ጋር በማሰናሰል የበረቱ ባለሙያዎችን ሥራዎቻቸው አቅርበዋል የዝግጅቱ ዓላማ የሀበሻ መገለጫ የሆኑ አለባበስ ምግብ ዝግጅት ሙዚቃና የመሳሰሉት በተለያየ ሀገርኛ መድረኮች ብሎም በዓለም አቀፍ ደረጃ እንዲታወቁ ማድረግ እነዚህን ሁነቶች የሚያስተላልፍ ባለሙያ ለራሱ ራሱን በማስተዋወቅ እንዲደግፍ ያለመነው ተብሏል መረጃው የፋስት መረጃ ነው ቀጣዩ የአርቲስት ሰለሞን ቦጋለ ጉዳይ ነው አርቲስት ሰለሞን ቦጋለ ሆስፒታል ለማስገንባት 6 ቢሊዮን ብር እንደሚያስፈልገው ተገልጿል ነገን መመልከት በሚችሉ ልበ ብርሃን ሰዎች በአርቲስት ሰለሞን ቦጋለና ጓደኞቹ የተመሠረተውና በርካታ እናቶች ወደ ውጭ አገር በመላክ ሲያሳክም የቆየው ኅብረት ለበጎ ለገጣፎ አርባ ሺህ ካሬ ሜትር የሚገነባ ትልቅ ሆስፒታል ስድስት ሚሊዮን ብር እንደሚያስፈልግና ና ኢትዮጵያን የራሳቸውን ሆስፒታል ተረባረቡ እንዲገነቡ ጥሪ ቀርቧል ሀምሳ ሎሚ ለአንድ ሰው ሸክም ለሀምሳ ሰው ጌጡ ነው የሚለው ተዘውታሪ ሀገርኛ አባባል የህብረት ለበጎ መርህ ነው ሲባል ስንትበብር የጠብበው ይቃናል የደፈረሰው ይጠራል የታመመው ይድናል የፈረሰው ይገነባል ህብረት ለበጎ የበጎ አድራጎ ድርጅት መተባበራችን ለበጎ ተግባር እናውል የሚል ገዥ ሐሳብ ማዕከል ያደረገ ድርጅት ሲሆን በጎነት ለራስ ነው በሚል መሪ ቃሉ ይታወቃል ህብረት ለበጎ ኢትዮጵያን በጎ አድራጎ ድርጅት ሊያስገነባል አስበው ሪፈላል ሆስፒታል ግንባታ ተከታታይ ያለው የተግባቡትና የሀብት ማሳሰቢያ ሥራ ነድፎ እየተንቀሳቀሰ ይገኛል በዚህም መሰረት ጳጉሜን ለኅብረት ለበጎ በሚል ሀሳብ ከጳጉሜ አንድ እስከ አምስት ቀን 2016 ዓ ም ድረስ የሚከናወን ገቢ ማሰባሰቢያ መርሃ ግብር ኢትዮጵያውያን የተሳተፉበት ቃል በተግባር የሚገለጥበት መልካም አጋጣሚ በመሆኑ በምዕራፍ አንድ የተካተተው የገቢ ማሰባሰቢያ ንቅናቄ በቀጣይ ወራትም ምዕራፍ ሁለና ሶስት የገቢ ማሰባሰቢያ ፕሮግራም የተከፋፈለ መላው ኢትዮጵያ ህዝብ የሚሳተፍበት እንዲሆን ታስቦ መዘጋጀቱን አርቲስት ሰለሞን ቦጋለ ተናግሯል ስለሆነም ህብረት ለበጎ የሚያሰራው ሪፈራል ሆስፒታል ኢትዮጵያውያን ተሳትፎበት ከፍጻሜ ማድረስ ይቻል ዘንድ ይህ ጳጉሜ ለህብረት ለበጎ መርህ ተዘጋጅቷል ሆስፒታሉ ግንባታው አስፈላጊነቱ ያለውን የጤና ችግሮች ለመፍታትና ተጓዳኝ የህክምና ክስተቶችን ወረፋ ይጠበቃሉ ግኖች ፈተና ስናስተውል በእርግጥ ምን ማድረግ አለብን የሚል ቁጭጥ ይፈጥራል ይሄ የየዕለት ግጠመኛችን ነው ኑሯችን ነው ህመማለው የህክምና ውጪ መሸፈን አውጥቷቸው ግን መድኒት ሲገባቸው ወይም መዳን ሲገባቸው ወገኖቻችን መዳን አቅቷቸው መረዳት የሚያስችል ትልቅ አማራጭ ስለሆነ የሆስፒታል መገንባት አስፈላጊ ነው ብሏል እንግዲህ ለሆስፒታሉ ገቢ ማሰባሰቢያ መርሃ ግብርም እንደተዘጋጀን የተገለጸው ሌላኛው የዚህ ዕለት ጉዳይ ክብር መጠጥ አስጥሎ ቃሉላ ሲያዘኝ ምን ያህል ቢወዴ ነው ከላይ ከተጻፈው ወንድማችን እንዳልካቸው ፔጅ ላይ ከምታዩት ፎቶ ጋር የለጠፈው ጽሑፍ ነበር እኔም ለዚህ ጽሑፍ ለለጠፈው ፎቶ ከታች ያለውን ኮመንት ተሰፈርኩ ለምን እንደሆነ ባላቅም ሁለት ኮመንት አጠፋው በሦስተኛው ለምን ራሴን በማዘዝ ራሱ ኮመንት ላይ እለጥፈው ዘንድ ይህን ወደድኩኝ ያለው እንግዲህ ወንድሜ እንዳልክ እኔ 28 ዓመት መጠጥስ ኦርቶዶክስ እኘ ነው እነዚህን ኮቶቶችና ስጋይ ልምዶች ከተውኩ እግዚአብሔር መስገን አራት ዓመት ሞላይ ነገር ግን አሁንም ኦርቶዶክስ ነኝ የእኔ ሱሰኝነት ካለውበት እምነት ጋር ምንም አይነት ግንኙነት የለውም መጀመሪያ ኦርቶዶክስ ነኝ ልበል እንጂ አልነበርኩም ምክንያቱም የእምነቱ የእውቀቱም ሆነ ሥርዓቱ ውስጤ የለም ነበር ስለዚህ ሱሴን ለመተውም ሆነ እግዚአብሔርን ለማወቅ ወሰንኩኝ ስጋዊ ድግማቴንም ለመግለጽ ወይም ለመግደል ከልቤ ጸለይኩ ከሁሉም ግን ኃላፊነት ራሴን ወስጄ ከእግዚአብሔር ጋር ተለዋወጥኩኝ እንጂ የድክመት ምንጭ ከሌ ነው ብዬ ሰው ላይ ሆነ ተቋም ላይ ጣቴን አልቀሰርኩም ያንተ ፕሮቴስታንት መሆን ማን ማያገበውም ተፈጥሮዊ መብት ተጨምር ነው ከሱሰኝነት በመላቀቅህ እንደ አንድ ወንድም ደስ ብሎኛል ወንድሜ እንዳልክ የተጫዋወት ናቸው በርካታ ነገሮች አሉ የተጫዋች ዝውውር አደለም አንተ በመሄድ ለኦርቶዶክስ የሚጎድል ነገር የለም ለፕሮቴስታንት ቸርች የምትጨምረው የምንት ነገር የለም የቲፎዞ ጫጫታ ያታክታል ሁላችንም እግዚአብሔር በትክክል እንድናውቀው ልባችን ጥሩ መሆን አለበት ይህን የጻፍኩል ተደጋጋሚ አሽሙር ከአንድ ከአንድ አማኝ ነኝ ከሚል ሰው ስለማይጠበቅ ነው ኦርቶዶክስ ጠጡ አጭሱ ዘሙቱ ፈንጥዙ ደንሱ ብላ አስተምር አታውቅምን የናንተን ጨምሮ ሁላችንም በዓል ጨቂተን በአለም ላይ የኖር ነው ህይወታችን ኃላፊነት መውሰድ ያለብን እኛው ራሳችንን እንጂ የምንመራበት ኦርቶዶክስ ሆነ የፕሮቴስታንት ተቋም አይደለም በእርግጥ የተኛውም እምነት ውስጥ ሆነ ለውጥ ጥሩ ነው ሌላው አራያ መሆን መቻል መልካም ነው የተለዋወጥኩት ከነዚያ በመምጣቴ ነው ለሚል ብሽሽቅ ሲውል ግን ያሳዝናል ከምንም በላይ ከሱስ ነፃ መውጣት መልካም ነው በአስተሳሰብና በነብስ ብትለወት ደግሞ የበለጠ መልካም ነው ኦርቶዶክስን ከልብ ብታቅ ደግሞ የበለጠ ጥሩ ይመስለኛል የምታቆውን ነገር አሁንም ያቆምከው ሌላ ተአምር የተፈጠረ ነገር የለም የመጨረሻ የምነግርህ መጽሐፍ ቅዱስ ውቅያንስ ነው ከዛ ፍጥረት እስከ ራእይ ብናቀው ዕድሜ በቀንም ይሄ ቃል ለተሰጠን እግዚአብሔር ምስጋና ይግባውና ቀና ብሎ ከመበሻሸቅ አቀርቅሮ ማንበብ ትክክለኛ ጥቅም አለው ኢየሱስ ተበሻሸቁልኝ ጠበቃቁሙልኝ ሾ ዘርጉልኝ አላለም ቃሉን ኑሩ ካለ ተመስጦ በቃሉ ውስጥ መኖር ነው የዓለም ቲፎዞ ጫጫታ ለማንም አይጠቅምም በተረፈ መጠጡን በማቆመ ደስ ብሎኛል ወደዚህ ሱስ እንዳትመለስ ተመስገን በአዲሶ በእንዳልካቸው ዘነበ ሐሳብ ዙሪያ የሰጠው ምላሽ ነው